ሰላም ሰላም ቤተሰብ እንደምን ቆያችሁ ቃል በገባው መሰረት ፓርቱን ዛሬ ይዤ መጥቻለሁኝ ልክ ፓርት 1 ላይ እንዳሉት አይነት ጥያቄዎች ናቸው በዚህ በፓርት 2 ላይ ያሉትም አብዛኛዎቹ ተመሳሳይ ናቸው እንደነ ኤቲክስ ኤንድ አካውንታቢሊቲ ሊደርሺፕ ኤንድ ማኔጅመንት ኤንድ ከስተመር ሰርቪስ ኤንድ ኳሊቲ እና ፐርፎርማንስ ኤንድ ሂውማን ሪሶርስ ማኔጅመንትን ጭምር የሚያካትቱ ጥያቄዎች ናቸው አብዛኛዎቹ ሞር እናንተ ፓርት 1 ላይ ፓርት 1 አይታችሁ አያያዛችሁ ፓርት 2 ብታዩ ሞር ተጠቃሚ ትሆናላችሁ ብዬ ተስፋ አደርጋለሁ። እሺ ቀጥታ ወደ ጥያቄ ስንገባ ጥያቄ 31 የኮምፒተንሲ ፍሬምወርክ ኢን ሲቪል ሰርቪስ ኢዝ ፕራይመሪ ዲዛይንድ ቱ ይላል ጥያቄው ምን ማለት ነው? በሲቪል ሰርቪስ ውስጥ የብቃት ማዕቀፍ በዋናነት የተደገፈው ለምንድን ነው የሚል ነው የጥያቄው ሀሳብ። ምርጫ ኤ ዲፋይንድ ጆብስ ታይትል ኦንሊ ይላል። ምርጫ ቢ ስታንዳርዳይዝ ዘ ሪኳየርድ ናውሎጂ ስኪልስ ኤንድ ቢሃቪየርስ አክሮስ ኦል ሮልስ ፎር ኢፌክቲቭ ሪክሩትመንት እንደዚሁም ደግሞ ትሬኒንግ ኤንድ ፐርፎርማንስ ማናጅመንት ይላል። ምርጫ ሲ ዲተርማይን ሳላሪ ሌቨልስ ይላል። ምርጫ ዲ ክሬትድ ኮንፊውዥን ፎር ማናጀርስ ይላል። ስለዚህ ትክክለኛ መልስ የሆነው ስታንዳርዳይዝ ዘ ሪኳየርድ ናውሎጂ ስኪልስ ኤንድ ቢሃቪየርስ አክሮስ ኦል ሮልስ ፎር ኢፌክቲቭ ሪክሩትመንት ትሬኒንግ ኤንድ ፐርፎርማንስ ማናጅመንት የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። ለውጤታማ ቅጥር የስልጠና እና የአፈጻጸም አስተዳደር በሁሉም የስራ መደቦች ላይ አስፈላጊ የሆኑትን የእውቀት ክህሎቶችና ባህሪዎችን ደረጃ ለመወሰን በሲቪል ሰርቪስ ውስጥ የብቃት ማዕቀፍ በዋናነት የተደገፈ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 32 the most effective method for evaluating the impact of training on the civil servants jobs performance is ይላል ጥያቄው ምን ማለት ነው? የስልጠናውን ውጤት አንድ ሲቪል ሰርቫንት የስራ አፈጻጸም ላይ ለመገምገም በጣም ውጤታማው ዘዴ ምንድነው የሚል ነው ጥያቄው ሀሳብ። ምርጫ ኤ asking the trainee if the liked the training ይላል። ምርጫ ቢ የኪርክ ፓትሪክ level 3 and 4 evaluation measuring actual change in on the job behaviors and organizational results ይላል። ምርጫ ሲ counting the number of people who attended ይላል። ምርጫ ዲ having the trainee writing summary ይላል። ስለዚህ ትክክለኛ መልስ የሚሆነው ምርጫ ቢ የኪርክ ፓትሪክ level 3 and 4 evaluation measuring actual change in on the jobs behaviors and organizational results የሚለው ትክክለኛ መልስ ነው ማለት ነው። የኪርክ ፓትሪክ ደረጃ 3 እና 4 ግምገማ በስራ ላይ ያለውን የባህሪ ለውጥና ድርጅታዊ ውጤቶችን ለመለካት የስልጠና ውጤት በሲቪል ሰርቪስ ውስጥ የስራ አፈጻጸም ለመገምገም በጣም ወሳኝና ውጤታማ ከሆኑ ዘዴዎች አንዱ ስለሆነ ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 33 which situation requires leaders to employ a coaching leadership style ይላል ጥያቄው ምን ማለት ነው? በየትኛው ሁኔታ መሪ የአሰልጣኝነት አመራር ዘይቤን እንዲጠቀም ይጠይቃል የሚል ጥያቄ ነው ሀሳቡ። ምርጫ ኤ during an immediate crisis requiring quick decision ይላል። ምርጫ ቢ when subordinate the highly skilled and autonomous ይላል። ምርጫ ሲ when competent employee needs development guidance and personalized support to reach their full potential ይላል። ምርጫ ዲ when employee refuse to work ይላል። so the correct answer is when a competent employee needs
needs to development guidance and personalized support to reach their full potential የሚለው ትክክለኛ መልስ ነው ማለት ነው። አቅም ያለው ሰራተኛን ሙሉ አቅሙን ለማዳረስ ልማት መመሪያና ግላዊ ድጋፍ ሲፈልግ የሚለው ምርጫ ሲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 34 ጥያቄ 34 cessations planning in the civil service is vital to mitigate the risk of ይላል። ምን ማለት ነው? በሲቪል ሰርቪስ ውስጥ ተተኪ እቅድ የትኛውን አደጋ ለመቀነስ ወሳኝ ነው የሚል ነው ጥያቄው ሐሳብ። ምርጫ ኤ too many new hairs ይላል። ምርጫ ቢ loss of institutional memory and disruption of critical operations when a key personnel level or retire ይላል። ምርጫ ሲ excess budget ይላል። ምርጫ ዲ lack of office space ይላል። ስለዚህ ትክክለኛ መልስ የሚሆነው loss of institutional memory and disruption of critical operation when the key personnel levels or ሪታየር የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። ቁልፍ ሰራተኞች ሲለቁ ወይንም ደግሞ ጡረታ ሲወጡ ተቃዋሚ ትውስታን ማጣትና ወሳኝ ስራዎችን ማስተጓጎል በሲቪል ሰርቪስ ውስጥ ተተኪ የእቅድ አደጋን ለመቀነስ ወሳኝ ከሆኑት ነገሮች አንዱ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 35 the concept of psychological safety in a team refers to ይላል። ምን ማለት ነው? በቡድን ውስጥ ያለው የስነ ልቦናዊ ደህንነት ጽንሰ ሐሳብ የሚያመለክተው ምንድነው ነው የሚለው ጥያቄው። ምርጫ ኤ the belief that one will not be punished for speaking up with idea questions concerns or mistakes ይላል። ምርጫ ኤ። ምርጫ ቢ having a therapist on staff ይላል። ምርጫ ሲ guaranteed promotion ይላል። ምርጫ ዲ the lack of disagreement ይላል። ጥያቄ ማነው? ምርጫ ዲ። ስለዚህ ትክክለኛ መልስ የሚሆነው ምርጫ ኤ the belief that one will not be punished for speaking up with idea questions concerns or mistakes የሚለው ትክክለኛ መልስ ነው ማለት ነው። በሐሳቦች በጥያቄዎችና እንደዚሁም በስጋቶች ወይም ደግሞ በስተቶች በግልጽ በመናገር አይጠቀምም ወይም ደግሞ አይዋረዱም የሚል እምነት በቡድን ውስጥ ያሉትን ስነ ልቦናዊ ደህንነቶችን ጽንሰ ሐሳብ ከሚያመለክቱት ነገሮች አንዱ ነው ማለት ነው ምርጫ ኤ። ስለዚህ ትክክለኛ መልስ ምርጫ ኤ ነው ማለት ነው። እሺ ጥያቄ 35 which project management approach is best suited for complete public service reform project with frequently changing policy requirements ይላል። ሐሳቡ ምንድነው? የጥያቄው ለተደጋጋሚ የሚለዋወጡ የፖሊሲ መስፈርቶች ውስብስብ ለሆነ የህዝብ አገልግሎት ማሻሻያ ፕሮጀክት በጣም ተስማሚ የሆነው የፕሮጀክት አስተዳደር አቀራረብ የሆነው የትኛው ነው የሚለው ጥያቄው። ምርጫ ኤ ኤጀልስ ኦር ኢተራቲቭ ይላል። እንደዚሁም ምርጫ ቢ ክሪቲካል ፓስ ሜተድ ይላል። ምርጫ ሲ ሊኒየር ኤንድ ፊክስድ ስኮፕ ይላል። ምርጫ ዲ ወተርፋል ይላል። ስለዚህ ትክክለኛ መልስ የሚሆነው ኤጀልስ ኦር ኤንጀልስ ኦር ኢተራቲቭ የሚለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። ቅልጥፍና ወይም ደግሞ ተደጋጋሚ ተለዋዋጭነትን የሚያስተናግድ የሚለው ምርጫ የትክክለኛ መልስ ነው ማለት ነው። ስለዚህ በተደጋጋሚ ለሚወጡ የፖሊሲ መስፈርቶች ውስብስብ ለሆኑ የህዝብ አገልግሎት ለማሻሻያ ፕሮጀክት በጣም ወሳኝ ነው ማለት ነው ኤጀልስ ኤንድ ኢተራቲቭ የሚለው። ስለዚህ ምርጫ የትክክለኛ መልስ ነው። ኦኬ ጥያቄ 37 stakeholder analysis in a project initiation
should a primary focus on ይላል ጥያቄው ምን ማለት ነው ሐሳቡ በፕሮጀክት ጅማሩ ላይ የባለድርሻ አካላት ትንተና በዋናነት ማተኮር ያለበት በማን ላይ ነው የሚለው ጥያቄው ምርጫ ኤ continuous number of stakeholders ይላል ምርጫ ቢ identifying their levels of influence and interest or empower interest matrix to tailor communication and engagement strategies ይላል እንደዚሁ ምርጫ ሲ excluding all negative stakeholders ይላል ምርጫ ዲ asking all stakeholders to fund the project ይላል ስለዚህ ትክክለኛ መልስ የሚሆነው ምርጫ ቢ identifying their level of influence and interest power interest matrix to tailor communication and engagement strategies የሚለው ትክክለኛ መልስ ነው ማለት ነው የኮሙኒኬሽን እና የተሳትፎ ስልቶችን ለመወሰን የተነሱ የትዕዛዝና የፍላጎት ደረጃ መለየት በአንድ ፕሮጀክት ጅማሩ ላይ የባለድርሻ አካላት ትንተና በዋናነት የሚያተኩረው በዚህ ነው ማለት ነው ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 38 the main risk associated with a lump sum budgeting model in a project with uncertain scope is ይላል ጥያቄው ምን ማለት ነው ሐሳቡ የስራው ስፋት በእርግጠኝነት ባልሆነበት ፕሮጀክት ውስጥ ጠቅላላ ድምር የበጀት ሞዴል ያለው ዋና አደጋ ምንድነው ወይ ምን ሊያስከትል ይችላል የሚል ነው ጥያቄው ሐሳብ ምርጫ ኤ it is too easy to manage ይላል ምርጫ ቢ the contractor performer may cut the corners to avoid exceeding the fixed costs leading to poor quality outcomes ይላል ምርጫ ሲ it provides too much flexibility ምርጫ ዲ it requires too much paperwork ይላል ስለዚህ ከተሰጡ ምርጫዎች ትክክለኛ መልስ የሚሆነው the contractor performer may cut corners to avoid exceeding the fixed cost leading to poor quality outcomes የሚለው ትክክለኛ መልስ ነው ማለት ነው የተቋራጭ ፈጻሚ ቋሚ ወጪውን ላለማስተላለፍ ጥራትን ሊቀንስ ይችላል ይህም ወደ ደካማ ውጤት ሊያመራ ይችላል ማለት ነው ስለዚህ የስራው ስፋት እርግጠኝነት ባልሆነ ፕሮጀክት ውስጥ ጠቅላላ ድምር ወይም ደግሞ የበጀት ሞዴል ያለው ዋና አደጋ ሊያስከትል የሚችለው በዚህ መልኩ ነው ማለት ነው ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 39 cost benefits analysis in a public investment differs from the private sector by ይላል ጥያቄው ምን ማለት ነው በህዝብ ኢንቨስትመንት ውስጥ የወጪ ጥቅም ትንተና ከግሉ ዘርፍ የሚለየው እንዴት ነው የሚል ነው ሐሳቡ የጥያቄው ምርጫ ኤ ignoring all costs ይላል እንደዚሁ ምርጫ ቢ requiring the monetization and inclusion of social cost and benefits for example environmental impact QT that are not directly financial ይላል ምርጫ C only considering immediate returns ይላል ምርጫ D it is a legal answer unnecessarily ይላል ምርጫ D the correct answer is ምርጫ B requiring the monetization and inclusion of social cost and benefits example environmental impact QT that are not directly financial ይላል ምን ማለት ነው በቀጥታ ፋይናንሳዊ ያልሆኑ ማህበራዊ ወጪዎችን ጥቅሞችን ለምሳሌ የአካባቢ ተጽዕኖ ፍትሃዊነት በገንዘብ ገምቶ ማካተት የሚለው በህዝብ ኢንቨስትመንት ውስጥ የወጪ ጥቅም ትንተና ከግሉ ዘርፍ የሚለየው በዚህ መልኩ ነው ማለት ነው ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 40 zero based budgeting is superior to
incremental budgeting in that easy ይላል ጥያቄው ምን ማለት ነው በዜሮ መሰረት በጀት ማውጣት ከደረጃ በደረጃ በጀት ማውጣት የሚለየው እንዴት ነው የሚል መልእክትን ያለው ጥያቄው ምርጫ ኤ forces managers to justify the full existence and cost of every active program from a fresh start ይላል ምርጫ B it's faster to prepare ይላል ምርጫ C ensures a constant budget increase ይላል ምርጫ D eliminates the need for auditing ይላል ስለዚህ ከተሰጡ ምርጫዎች ውስጥ ትክክለኛ መልስ የሚሆነው ምርጫ A forces managers to justify the full existence and the cost of every activity program from a fresh start የሚለው ትክክለኛ መልስ ነው ማለት ነው ምርጫዬ ስራ አስኪያጆች ሁሉንም እንቅስቃሴ ወይም ፕሮግራም ከባዶ እንዲያጸድቁና ወጪን እንዲያስረዱ ያስገድዳል የሚለው በዜሮ በጀት ማውጣት እንደዚሁም ከደረጃ በደረጃ ማውጣት የሚሻለው በዚህ መልኩ ስለሆነ ማለት ነው ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 41 A civil servant is faced with a problems when the data is incomplete and the desired outcome is unclear high uncertainty the best decision making approach is ይላል ጥያቄው ምን ማለት ነው አንድ ሲቪል ሰርቫንት መረጃውን ያልተሟላና የሚፈልገውን ውጤት ግልጽ ያልሆነ ከፍተኛ እርግጠኝነት ያለ መሆን ያለበት ችግር ሲያጋጥመው በጣም ጥሩ የሆነ የውሳኔ አሰጣጥ አቀራረብ ምንድነው የሚል ነው የጥያቄው ሐሳብ ምርጫ ኤ really on intuitions and personal exercise ይላል ምርጫ ቢ adaptive management making small reversible decisions monitoring the results and adjusting the strategy continuously ይላል ምርጫ ሲ what wait for external consultants ይላል ምርጫ ዲ choose riskiest option ይላል so the correct answer is adaptive management making small reversible decisions monitoring the results and adjusting the strategy continuously የሚለው ትክክለኛ መልስ ነው ማለት ነው ተስማሚ አመራር ትናንሽ ሊቀየሩ የሚችሉ ውሳኔዎችን ማድረግ ውጤቶችን መከታተልና ስልቱን ያለማቋረጥ ማስተካከል የአንድ ሲቪል ሰርቫንት መረጃውን ያልተሟላ ወይም ደግሞ የሚፈልገውን ውጤት በግልጽ ወይም ደግሞ ከፍተኛ እርግጠኝነት ያለ መሆን ያለበትን ችግር ሲያጋጥመው በጣም ጥሩ የሆነ ውሳኔ ያሰጣጥ አቀራረብ አንዱ በዚህ በአዳፕቴሽን ማኔጅመንት ሜኪንግ ስሞል ሪቨርሲብል ዲሲዥን ሞኒተሪንግ ዘ ሪዘልትስ ኤንድ አጀስቲንግ ዘ ስትራቴጂ ኮንቲኒዩስሊ ሜቶዶች መጠቀም አንዱ ስለሆነ ማለት ነው ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 42 groupthink in a decision making team is characterized by ይላል ጥያቄው ምን ማለት ነው በውሳኔ ሰጪ ቡድን ውስጥ የቡድን አስተሳሰብ በምን ይታወቃል የሚል ነው የጥያቄው ሐሳብ ወር መልእክት ምን ማለት ነው ኦኬ ምርጫ ኤ ኤክስተርናል interference ምርጫ ቢ healthy debates and diverse perspectives ይላል ምርጫ ሲ pursuits of consensus at the expense of critical evaluation and challenging assumptions ይላል እንደዚሁ ምርጫ ዲ great division of roles ይላል so the correct answer is the pursuits of consensus at the
expense of critical evaluation and challenging assumptions የሚለው ምርጫ ሲ ትክክለኛ መልስ ነው ማለት ነው። ወሳኝ ግምገማዎችን በመተውና እንደዚሁም ግምቶችን በመቃወም የጋራ ስምምነትን መፈለግ በውሳኔ ሰጪ ቡድን ውስጥ የቡድን አስተሳሰብ በዚህ መልኩ ይታወቃል ማለት ነው። ስለዚህ ምርጫ ሲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 43 systems thinking is essential for a public managers because ይላል ምን ማለት ነው ሐሳቡ ስርዓታዊ አስተሳሰብ ለህዝብ ስራ አስኪያጅ አስፈላጊ ነው ለምንድነው የሚል ነው ጥያቄው ሐሳቡ መልእክት ምርጫ ኤ ኢትስ requires less data ይላል ምርጫ ቢ ኢትስ simplifies all problems ይላል ምርጫ ሲ ኢትስ ensures technical accuracy ይላል ምርጫ ዲ ኢትስ enables understanding for how various departments policies and external factors interact and influence the overall public service outcome ይላል ስለዚህ ትክክለኛ መልስም ዲ ነው ማለት ነው። የተለያዩ መመሪያዎችን ፖሊሲዎችና እንደዚሁም የውጭ ሁኔታዎችን እንዴት እንደሚያገናኙና አጠቃላይ የህዝብ አገልግሎቶችን ውጤት ላይ ተጽዕኖ የሚያሳድሩ ለመረዳት ያስችላል የሚለው ስርዓታዊ አስተሳሰብን ለህዝብ ስራ አስኪያጅ አስፈላጊ ከሆኑት ነገሮች አንዱ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 44 የማናጀር ፕራክቲሲንግ ሰርቫንትስ ሊደርሺፕ ፕሪዮሪቲስ ይላል ጥያቄው ምን ማለት ነው? የአገልጋይነት አመራርን የሚላመር ስራ አስኪያጅ ቅድሚያ የሚሰጠው ለማን ነው የሚል ነው ጥያቄው። ምርጫ ኤ questioning legality ይላል ምርጫ ቢ their own power and recognition ይላል ምርጫ ሲ the gross well-being and empowerment of their team members እንደዚሁም ምርጫ ዲ strict adherence to hierarchy ይላል። ስለዚህ ትክክለኛ መልስ የሚሆነው ከተሰጡ ምርጫዎች ውስጥ ምርጫ ሲ the gross well-being and empowerment of their team members የሚለው ትክክለኛ መልስ ነው ማለት ነው። የቡድን አባሎቻቸውን እድገት ደህንነትና ስልጣን መስጠት የሚለው ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 45 the key difference between legitimacy and legality of a government action is ይላል ጥያቄው ማለት ነው። በመንግስት ድርጊት ህጋዊነት እና ህጋዊ መሆን መካከል ያለው ልዩነት ምንድነው የሚል የጥያቄው ሐሳብ ምርጫ ኤ they mean same thing ይላል ምርጫ ቢ legality means conforming to the right in law legitimacy means the acceptance and justification of a power by the people ይላል። እንደዚሁም ምርጫ ሲ legitimacy applies only to the executive ይላል ምርጫ ዲ legality is relevant in the civil service ይላል። ስለዚህ ትክክለኛ መልስ የሆነው ምርጫ ቢ legality means conforming to the right in law ይላል። legitimacy means the acceptance and justification of the power by the people ይላል። ስለዚህ ምን ማለት ነው? ህጋዊነት የተፈጸመውን ህግ ማክበር ማለት ሲሆን እንደዚሁም ደግሞ ህጋዊ መሆን ማለት ደግሞ የህዝብ ስልጣንን መቀበል ወይም ደግሞ ማጽደቅ የሚለው ትክክለኛ መልስ ነው ማለት ነው። በአንድ መንግስት ወይም ደግሞ ድርጊት የህጋዊነትና የህጋዊ መሆን መካከል ያለው ቁልፍ ሚና በእነኚህ በሁለቱ በኩል ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 45 due process of law for citizens challenging an administrative
ዲሲሽን ፕራይመሪ ጋራንቲስ ይላል ጥያቄው ምን ማለት ነው? የአንድን ዜጋ አስተዳዳሪ ውሳኔ ሲቃወም በተገቢ የህግ ሂደት በዋናነት የሚራገጠው በምንድነው ነው የሚለው ጥያቄው። ምርጫ ኤ ዘ ራይት ቱ ፌር ሂሪንግ ኖቲስ ኦፍ ቻርጅስ ኤንድ ዘ opportunity to present one's case before in impartial body ይላል ምርጫ ኤ። ምርጫ ቢ the decision must be reversed immediately ይላል ምርጫ ዲ the administrative body must pay compensation ይላል ምርጫ ዲ the citizens will always win the case ይላል። So the correct answer is the right to the fair hearing, notice of charges and the opportunity to present one's case before an impartial body የሚለው ምርጫ የትክክለኛ መልስ ነው ማለት ነው። ፍትሃዊ የመስማት መብት እንደዚሁም ክስን የመስማት መብት እና ጉዳይን ገለልተኛ በሆነ አካል ፊት የማቅረብ እድል የአንድን ዜጋ አስተዳደራዊ ውሳኔ ተገቢ የህግ ሂደት በዋናነት የሚያረጋግጠው በዚህ መልኩ ስለሆነ ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 47 the concept of state captures is critical government challenge because it ይላል ጥያቄው ምን ማለት ነው? በመንግስትን መጥለፍ ወሳኝ የአስተዳደር ችግር የሆነው ለምንድነው ነው የሚለው ጥያቄው ወይም የጥያቄ ሀሳብ። ምርጫ ኤ reduce foreign investment ይላል ምርጫ ቢ allows private interests to significant influence or in dictate the formation and execution of states policy and law of their benefits ይላል ምርጫ ሲ increase government efficiency ይላል ምርጫ ዲ requires more staff ይላል። ስለዚህ ከተሰጡን ምርጫዎች ውስጥ ትክክለኛ መልስ የሆነው ምርጫ ቢ allows private interests to significantly influence or dictate the formation and executions of states policy and laws for their benefits የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። የግል ፍላጎቶችን ለጥቅማቸው ሲሉ የመንግስትን ፖሊሲዎች ህጎችን መስራትና እንደዚሁም ማፈጻጸምን በከፍተኛ ደረጃ እንዲነኩ ወይም ደግሞ እንዲመሩ ያስችላል ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልሳችን ነው ማለት ነው። እሺ ጥያቄ 48 from a civil service representative a major challenge of informal economy is that it ይላል ጥያቄው ምን ማለት ነው? ከሲቪል ሰርቪስ እይታ አንፃር የመደበኛ ያልሆነው የኢኮኖሚ ዋነኛ ፈተና ምንድነው ነው የሚለው ጥያቄው። ምርጫ ኤ undermines the government's ability to raise sufficient tax revenue, enforce labor's law and implement effective fiscal policy ይላል ምርጫ ቢ is too difficult to regulate ይላል ምርጫ ሲ is environmental friendly ይላል ምርጫ ዲ employs too many people ይላል። ስለዚህ ትክክለኛ መልስ የሚሆነው ምርጫ ኤ undermines the government's ability to raise sufficient tax revenue, enforce labor law and implement effective fiscal policy የሚለው ምርጫ የትክክለኛ መልስ ነው ማለት ነው። የመንግስት የበቂ የግብር ገቢ ማሰባሰብና እንደዚሁም የሰራተኛውን ህግጋትን የማስፈጸም እና ውጤታማ የፋይናንስ ፖሊሲ የመተግበር አቅምን ምን ይላል ማለት ነው? ያዳክማል ማለት ነው። ስለዚህ ምርጫ ኤ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 39
sustainable development goals a primary requires civil service to integrate which principle into its planning ይላል ጥያቄው ምን ማለት ነው የዘላቂ ልማት ግቦች እንደዚሁም ደግሞ ሲቪል ሰርቪስስ በእቅዱ ውስጥ የትኛውን መርህ እንዲያዋድ ይጠይቃል ነው የሚለው ጥያቄው ሐሳብ ምርጫ ኤ ፖለቲካል ሴንትራላይዜሽን ይላል ምርጫ ቢ ሾርት ተርም ፕሮፊት ማክሲማይዜሽን ይላል ምርጫ ሲ intergenerational equity ensuring that present consumption does not compromise the ability of future generation to meet their needs ይላል እንደዚሁ ምርጫ ዲ absolute economic growth ይላል ስለዚህ ትክክለኛ መልስ የሚሆነው intergenerational equity ensuring that present consumption does not compromise the ability of future generation to meet their needs የሚለው ትክክለኛ መልስ ነው ማለት ነው የትውልድ ፍትሃዊነት እና ያውኑ ፍጆታ ለወደፊት ትውልድ ፍላጎትን የማሟላት አቅምን እንዳያሳጣው ማረጋገጥ ዘላቂ ልማት ግቦችን በሲቪል ሰርቪስ በእቅዱ ውስጥ አንዱ ምንድነው ማለት ነው መርህ ነው ማለት ነው ስለዚህ ምርጫ ሲ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 30 ጥያቄ 50 in project management the concept of triple constraint refers to the necessarily balance between ይላል ጥያቄው ምን ማለት ነው በፕሮጀክት አስተዳደር ውስጥ የሶስት እጥፍ ገደብ ጽንሰ ሐሳብ የሚያመለክተው በየትኛው መካከል ያለውን አስፈላጊ ሚዛን ነው የሚል ጥያቄ ወይ ሐሳብ መልእክት ነው ያለው ስለዚህ ምርጫ ኤ people many and time ይላል ምርጫ ቢ scope time and cost work must be delivered within the defined scope on time and within the budget ይላል እንደዚሁ ምርጫ ሲ quality quantity and customer satisfaction ይላል ምርጫ ዲ risk resource and reporting ይላል ስለዚህ ትክክለኛ መልስ የሚሆነው ምርጫ ቢ scope time and cost work must be delivered within the defined scope on time and within the budget የሚለው ትክክለኛ መልስ ነው ማለት ነው የስራን ስፋት ጊዜን ወጪ እንደዚሁም ደግሞ በስራ በተወሰነ በስፋት ውስጥ በሰዓትና በበጀት ውስጥ መፈጸም አለበት የሚለው በአንድ ፕሮጀክት አስተዳደር ውስጥ የሶስት እጥፍ ገደብ ወይንም ጽንሰ ሐሳብ ከሚያመለክቱ አንዱ አስፈላጊ የሆነ ሚዛን ነው ማለት ነው ስለዚህ ከተሰጡ ምርጫዎች ውስጥ ምርጫ ቢ ትክክለኛ መልስ ነው ማለት ነው እሺ ጥያቄ 51 smart objective is designed to mitigate the failure risk associated with ይላል ጥያቄው ምን ማለት ነው ስማርት ወይም ደግሞ አላማ ከየትኛው ውድቀት ስጋት ጋር የተያያዘውን ለመቀነስ የተነደፈ ሐሳብ ነው የሚል ነው ጥያቄው ምርጫ ኤ value measurable and realistic goals that lack a clear completion data ይላል ምርጫ ቢ external political interference ይላል ምርጫ ሲ excessive transparency ይላል ምርጫ ዲ overstaffing ይላል ስለዚህ ከተሰጡ ምርጫዎች ትክክለኛ መልስ የሚሆነው value measurable እንደዚሁም ደግሞ unrealistic goals that lack a clear completion data የሚለው ትክክለኛ መልስ ነው ማለት ነው ግልጽ ያልሆኑ ሊለኩ የማይችሉና የመጨረሻ ቀን የሌላቸው እውነታዎች የራቁ ግቦች የሚለው ትክክለኛ መልስ ነው ማለት ነው እሺ ጥያቄ 52 the principle of subsidiarity in the federal system ዲክታትስ ዛት ይላል ጥያቄው ምን ማለት ነው በፌደራል ስርዓት ውስጥ የተተኪነት መርህ የሚደረገው
የሚደነግገው ምንድነው ነው የሚለው ጥያቄው። ምርጫ ኤ ኦል ፓወር መስት ቢ ሴንትራላይዝድ ይላል። ምርጫ ቢ ዲሲሽንስ ሹድ ቢ ቴከን አት ሎወስት ሌቨል ኦፍ ገቨርንመንት ኮምፒተንት ቱ ኤክስኪዩት ዘም ኢፌክቲቭሊ ይላል። ምርጫ ሲ ዘ ፌዴራል ገቨርንመንት ካን override all local decisions ይላል። ምርጫ ዲ only the judiciary can make ፖሊሲ ዲሲሽንስ ይላል። ስለዚህ ትክክለኛ መልስ የሚሆነው ከስቱ ምርጫዎች ውስጥ ምርጫ ቢ decisions should be taken at the lowest level of government competent to execute them effectively የሚለው ትክክለኛ መልስ ነው ማለት ነው። በውሳኔዎች በብቃት ሊፈጸሙ በሚችለው ዝቅተኛው የመንግስት ደረጃ መውሰድ አለባቸው የሚለው አንዱ በፌዴራል ስርዓት ውስጥ የተተኪ መርህ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 53 the most significant benefits of digital transformation in public service is ይላል። ምን ማለት ነው? በህዝብ አገልግሎት ውስጥ የዲጂታል ሽግግር በጣም ጠቃሚው ጥቅም ምንድነው ነው የሚለው ጥያቄው። ምርጫ ኤ ፋይሪንግ ኦል ዘ ኦልድ ስታፍ ይላል። ምርጫ ቢ ቡይንግ ኒው ኮምፒውተር ይላል። ምርጫ ሲ ኢኔብሊንግ ሲምለስ ኢንቴግሬትድ and data driven service driverly shifting focus from process to user needs ይላል። እንደዚህ ምርጫ ዲ creating a new paper forms ይላል። so the correct answer is ምርጫ ሲ enabling seamless integrated and data driven service driverly shifting focus from processing to use needs የሚለው ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 54 ፖሊሲ ቫሉዌሽን አት ዘ ኢንድ ኦፍ ዘ ፖሊሲ ሳይክል ፕራይመሪ አስክስ ይላል። ምን ማለት ነው? ጥያቄው በፖሊሲ ውደት መጨረሻ ላይ የፖሊሲ ግምገማ በዋናነት የሚጠይቀው ምንድነው የሚል መልእክትን ያለው ጥያቄው። ምርጫ ኤ ወዘ በጀት ፖሊስ ፐንት ይላል። ምርጫ ቢ ዲድ ዘ ፖሊሲያንስ አግሪ ይላል። ምርጫ ሲ ዲድ ዘ ፖሊሲ አቺቭስ ኢትስ ስትራቴጂ ኦብጀክቲቭነስ እንደዚሁም ኤፌክቲቭነስ ኤንድ ዌር ዜርስ አንኢንተንድድ ኮንሲኩዌንስስ ይላል። እንደዚሁም ምርጫ ዲ ሃው ሜኒ ሚቲንግስ ዌር ሂልድ ይላል። ትክክለኛ መልስ የሚሆነው ምርጫ ዲ ምርጫ ሲ ትክክለኛ መልስ ነው ማለት ነው። ፖሊሲው የተገለጹትን አላማዎችን አሳክቷል ወይም ደግሞ ውጤታማነት እና ያልታሰቡ መዞች ነበሩ የሚለው አንዱ ከፖሊሲ ውደቶች የመጨረሻ ላይ የፖሊሲ ግምገማ የሚጠይቀው ነው ማለት ነው። ስለዚህ ምርጫ ሲ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 55 ethical dilemma in public service is defined as a situation where ይላል። ምን ማለት ነው? በህዝብ አገልግሎት ውስጥ ያለ ስነ ምግባር አጣብቂኝ በምን ሁኔታ ይገለጻል የሚል መልእክት ነው ያለው ጥያቄው። እሺ ምርጫ ኤ choice must be made between two or more conflicting ethical principle or values ይላል። ምርጫ ቢ the decision is easy ይላል። ምርጫ ሲ the manager is absent ይላል። ምርጫ ዲ the law is unclear ይላል። ስለዚህ ትክክለኛ መልስ የሆነው ምርጫ ኤ choice must be made between two or more conflicting ethical principle or values የሚለው ትክክለኛ መልስ ነው ማለት ነው። በሁለት ወይም ከዛ በላይ በሚጋጩ የስነ ምግባር መርሆች ወይም እሴቶች መካከል ምርጫዎችን ማድረግ ሲያስፈልግ በህዝብ አገልግሎት ውስጥ የስነ ምግባር አጣብቂኝ እንደ አንድ ተደርጎ ይገለጻል ማለት ነው። ስለዚህ ምርጫ ኤ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 56 the main goal of public private
ፓርትነርሺፕ ሰርቪስ ዲሊቨሪ ኢዝ ይላል ጥያቄው ምን ማለት ነው? በአገልግሎት አሰጣጥ ውስጥ የመንግስት የግል ሽርክና ዋና አላማው ምንድነው የሚል ነው ጥያቄው። ምርጫ ኤ ቱሎ ይቅርታቱ አለው ዘ ፕራይቬት ሴክተርስ ቱ ኮንትሮል ፐብሊክ ፖሊሲ ይላል። ምርጫ ቢ ቱ leverage the private sector's efficiency, innovation and capital to deliver public infrastructure or service while maintaining government's oversight and public interest ይላል ምርጫ ቢ። እንደዚሁ ምርጫ ሲ to privatize all public access assets ይላል። እንደዚሁ ምርጫ ዲ to eliminate public debts ይላል። ትክክለኛ መልስ የሚሆነው ከተሰጡ ምርጫዎች ውስጥ ምርጫ ቢ ትክክለኛ መልስ ነው ማለት ነው። የግሉን ዘርፍ ብቃት ፈጠራና ካፒታል እንደዚሁም ደግሞ በመጠቀም የመንግስትን ቁጥጥርና የህዝብን ጥቅም አስጠብቆ ለህዝብ መሰረተ ልማት ወይም አገልግሎት ማቅረብ በአንድ አገልግሎት አሰጣጥ ውስጥ የመንግስት የግል ሽርክና ወይም ደግሞ አንዱና አላማው ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 57 ኢሞሽናል ኢንተለጀንስ ኢዝ arguably more important than IQ for leadership access success because ይላል ምን ማለት ነው? ስሜታዊ ብልህነት ለአመራር ስኬት ከአይኪው የበለጠ አስፈላጊ የሆነው ለምንድነው ይላል ጥያቄው። እሺ ምርጫ ኤ IQ scores are fixed ይላል። ምርጫ ቢ leadership requires self-awareness, empathy, and the ability to manage and influence relationships ይላል። ምርጫ ሲ IQ is less common ይላል። ምርጫ ዲ only emotional people becomes leaders ይላል። ስለዚህ ትክክለኛ መልስ የሆነው ምርጫ ቢ leadership requires self-awareness, empathy, and the ability to manage and influence relationship ይላል። ስለዚህ ትክክለኛ መልስ ነው ማለት ነው ምርጫ ቢ አመራር ራስን ማወቅ እንደዚሁም ርህራሄና ግንኙነቶችን የማስተዳደርና የማነካካት ችሎታን ስለማሳወቅ የሚለው ከስሜታዊ ብልህነት ለአመራር ስኬት ከአይኪው የበለጠ አስፈላጊ የሆነው በዚህ መልኩ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። ኦኬ ጥያቄ 58 ኦርጋናይዜሽናል inertia is a tendency of bureaucracy to ይላል ጥያቄው ምን ማለት ነው? ድርጅታዊ ዝለት የቢሮክራሲ የመፈለግ ዝንባሌ ምንድነው ነው የሚል ጥያቄው። ምርጫ ኤ resist significant change and maintain current procedures even when they are inefficient ይላል። ምርጫ ቢ implement new technology quickly ይላል። ምርጫ ሲ hire drivers staff ይላል። ምርጫ ዲ embrace radical change ይላል። ስለዚህ ምርጫ ኤ ትክክለኛ መልስ ነው ማለት ነው። ጉልህ ለውጥ መቃወምን እና አሁን ያሉትን ሂደቶችን ወይም ደግሞ ውጤታማ ባልሆኑ እንኳን ማስቀጠል የሚለው በአንድ ድርጅታዊ ዝለት የቢሮክራሲያዊ መፈለግ ዝንባሌ ስለሆነ የሚለው ምርጫ ቢ ምርጫ ኤ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 59 the concept of wicked problems in a public policy refers to problems that are ይላል ጥያቄው ምን ማለት ነው? በህዝብ ፖሊሲ ውስጥ ክፉ ችግሮች ጽንሰ ሐሳብ የሚያመለክተው የትኞቹን ችግሮች ነው ይላል ጥያቄው። ምርጫ ኤ
caused by bad pupils ይላል። ምርጫ ቢ highly complex interconnected lack clear solutions and whose solutions often creates a new unforeseen problems ይላል። ምርጫ ሲ only solved by technology ይላል። ምርጫ ዲ easy to ignore ይላል። ስለዚህ ትክክለኛ መልስ የሚሆነው highly complex interconnected lack clear solutions and whose solutions often creates new unforeseen problems የሚለው ትክክለኛ መልስ ነው ማለት ነው። እጅግ ውስብስብ እንደዚሁም ደግሞ የተሳሰሩ ግልጽ መፍትሄ የሌላቸው እና መፍትሄዎቻቸውን አዲስ ያልተጠበቁ ችግሮችን የሚፈጥሩ በህዝብ ፖሊሲ ውስጥ እንደ አንድ ክፉ ችግሮች ወይም ጽንሰ ሀሳብ የሚመለከት ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ የመጨረሻው ጥያቄ 60 ሲስተማቲክ monitoring of public service delivery is an ongoing process that a primary ፎከስ ኦን ይላል። ጥያቄው ምን ማለት ነው? በስርዓታዊ ክትትል የህዝብ አገልግሎት አሰጣጥ እንደዚሁም ቀጣይነት ያለው ሂደት ሲሆን በዋናነት የሚያተክረው በማን ላይ ነው የሚለው ጥያቄው። ምርጫ ኤ ፑኒሽንግ ኢንዲቪጁዋል ሚስቴክስ ይላል። ምርጫ ቢ ቼኪንግ ኢፍ ዘ ሰርቪስ ፕሮሰስ አር consistently operating as designed to meet quality standards ይላል። እንደዚሁ ምርጫ ሲ replacing all ምርጫ ሲ replacing all managers ይላል። ምርጫ ዲ only reporting success ይላል። ስለዚህ ትክክለኛ መልስ የሆነው ምርጫ ቢ checking if the service processing are consistently operating as designed to meet equality standards የሚለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። የአገልግሎት ሂደቶች የጥራት ደረጃዎችን ለማሟላት እንደ ታቀደ በቋሚነት እየሰሩ መሆናቸውን ማረጋገጥ አንዱ ስርዓታዊ ክትትል ወይም ደግሞ የህዝብ አገልግሎት አሰጣጥ ቀጣይነት ያለው የስራ ሂደት በዋናነት የሚያተክረው በዚህ ነው ማለት ነው። ስለዚህ ምርጫ ቢ ትክክለኛ መልስ ነው ማለት ነው። እሺ ጥያቄ ይቅርታ ፓርት 2 በዚህ መልኩ ጨርሻለሁ። ኔክስት ፓርት 3 ለማቅረብ እሞክራለሁ። አንድ 30 ጥያቄ አለ ከዚህ ጋር የተያያዘ ነው። በሚቀጥለው ቻናሌ በፓርት 3 እንለቃለሁ። እስከዛ ሰላም ቆዩ። ቻው